እንደምንዋላችሁ ብርሃንና መስሲንን በጣም አድርገና መሰግናለን። ዛሬም ጆይን ስላደረጋችሁን በተለይ ደግሞ ለኢትዮጵያ ፋሲካ እንኳን አብሮ አደረሰን። በጣም ደስ የሚል ሆሊዴይ ነው። እናቴ ጋርም ኦልሬዲ ደውዬ አይ የኔ ልጅ በሽሮ ሰዓት መተሽ አሁን እዚህ በጥሩ ሰዓት ተመለሽ አለችኝ። እኔ ግን ያው በልቤ እንኳን እግዚአብሔር አስመለጠኝ ነው ያልኩት፣ ሞር ዌይት ተሸክሜ እንዳልመጣ። በጣም በጣም ደስ ብሎኛል። ፋሲካን በጣም ወደዋለሁ። በተለይ አባታችን በህይወት እያለ በጣም ባህሉን ምናምን ስለሚጠብቅ በጣም ደስ ይላል ሆሊዴ። እኛ ቤት ብዙዎቻችሁ ቤትም እንደዛ እንደሆነ እርግጠኛ ነኝ። ግን በቃ ሁላችሁም እንኳን አደረሳችሁ። እኛ ቤትም ሆሊዴ ትንሽ ትመስላለች፣ ያው ዶሮ ወጥ የለም እንጂ እና እንኳን አደረሳችሁ። ለማታውቁን ሰዎች እኔ ሙሉ ስሜ መስከረም ታደሰ ክፈተው እባላለሁ። የማታዩት ደግሞ በጣም የምወደው የማከብረው ባሌ፣ በጣም የሚመቸኝ ባሌ ከካሜራ ጀርባ ያለው ብርሃነ መስቀል ጠንክር ባንኮ ይባላል። የሶስት ልጆች እናትና አባት ነን። በጣም ደስ ብሎ ነው ወደ እናንተ የምንመጣው። ያየነውን ያወቅነውን እኛ የጠቀመንን ተነጋግረን ይህን ሼር ብናረግስ ብለን ነው ወደ እናንተ የምንመጣው። ዛሬም እንደሌላው ቀን ተመሳሳይ ነው የመጣ ነው። የፋሲካ መልእክት የለንም ዛሬ። ምክንያቱም ብዙ ጊዜ በልቤ የሚመስላችሁ እንትን ምለው በልቤ ሞላውን ነው ማካፈል የምፈልገው። በእርግጥ ሁኔታውንና ነገሮችን ጠብቆ ቃል ማካፈል በጣም ጥሩ ነው። አንዳንድ ስላለው ሁኔታ መነጋገር ጥሩ ነው ብዬ አምናለሁ። ግን ዛሬ ከፋሲካ ጋር ሆሊዴው ጋር የተገናኘ አይደለም። ግን ክርስትና ማለት ወገኖቼ ሁል ጊዜ ፋሲካ ነው። ክብር ለሱ ይሁን ለዘላለም። ፋሲካችን ክርስቶስ ታርዶልናልና ስለሚል መጽሐፍ ቅዱስ ክብር ለሱ ይሁን ለዘላለም። እሱ እኮ ስለታረደልን ነው የሚነጋውም የሚመሽልንም በምህረቱ አሜን። ስለዚህ እኛ በአመት አንድ የምናከብረው አይደለም፣ ቀን በቀን የምናከብረው አመት በዓል ነው። እግዚአብሔር ይመስገን። ሰሞኑን ለካውንስሊንግ ወደ እኔ የመጣችሁ በጣም አድርጌ አመሰግናለሁ። ኢት ዋዝ አ ፋንታስቲክ ዊክ። በተለይ በጣም ደስ ያለኝ ቢያንስ ቢያንስ ወደ ሶስታችሁን ጠይቅ ያለው ፐርሚሽን ታሪካችሁን ሼር ለማድረግ በጣም አድርጌ አመሰግናለሁ። እንደዚህ ታሪካችሁን ስጡኝ ስል ያላችሁ ደስታ አክብሮት ራሱ በጣም ለህዝባችን ያላችሁን ፍቅር መጠንቀቅም ያሳየኛል። ስለዚህ ላይት ላይ ያልወስደውም የእናንተን ፐርሚሽን በጣም አድርጌ አመሰግናለሁ። ሁኔታና ሰዓትን ጠብቄ እንደ እግዚአብሔር መንፈስ ምሪት አካፍላለሁ። ባይ ዘ ዌይ ሳብስክራይብ ያላደረጋችሁ ሰዎች ፕሊዝ ሳብስክራይብ አድርጋችሁ ሰፖርት አድርጉን። ያረጋችሁ ሰዎች በጣም እናመሰግናለን። በእናንተ ሰፖርት ነው ሁል ጊዜ የምንመጣው። ኦኬ፣ ስለዚህ ቴንክ ዩ። እንደገና ካውንስሊንግ ፈልጋችሁ ለመምጣት የምትፈልጉ ሰዎች ስልክ ቁጥሬ 240-393-8249 ነው። ሁል ጊዜ እንደምለው ወገኖቼ፣ እኔ የማወራው በቴክስት ነው፣ ንቀት አይደለም ወገኖቼ። ፕሊስ እንደዚህ ስል ለምንድን ነው ስልክ የማታወራው እሷ ማናት ምናምን እንዳትሉ ፕሊስ። ስልክ ግን እንትን ይለኛል፣ ቴክስት ግን ምን ይፈቅዳል መሰላችሁ? የምሰራውን ነገር እንዳልደነቃቀፍ ይረዳኛል። እንደገና ደግሞ በሚመቸኝ ሰዓት አይምሮዬን ስብስብ አድርጌ ኮሚኒኬት ማድረግ እችላለሁ። እና እንደሱ ብዬ ነው ባካችሁን። እሺ፣ ስለዚህ በቴክስት ነው ማወራው። እንደገና ስልክ ቁጥሬ 240-393-8249 ነው። ዛሬ ትንሽ ከበድ ያለ መልእክት ነው የማስተላልፈው፣ ግን ብዙ ጊዜ በልቤ የነበረ ነው። አንድ ቀን ማስተላለፍ አለብኝ እያልኩ ማስበው ነው። ግን ደግሞ በተለያየ መንገድ በተለይ በዚህ ሳምንት ይሄ ነገር ይሄ መልእክት ሜቢ ዲስ ኢዝ ዘ ታይም፣ ሌላም ጊዜ ተመልሼ እመጣበታለሁ ብዬ አስባለሁ። ግን ዛሬ በጣም ባጭሩ ነካ አርጌው አልፋለሁ። አሁንም እንኳን አደረሳችሁ ሁላችሁም። መልእክቴን ግን ከመጀመሪያ በፊት ገላትያ ምዕራፍ 1 ከቁጥር 1 እስከ 5 እና አንደኛ ዮሐንስ ምዕራፍ 5 ከ4 እስከ 6 ላነብ እፈልጋለሁ። ገላትያ እንዲህ ይላል፣ በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ፣ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ ቤተክርስቲያናት፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አሜን። ሰው እኮ ጸጋና ሰላም ካለው ምን ይፈልጋል ወገኖቼ? ሌላ ምንም ነገር አንፈልግም። ታውቃላችሁ ጸጋ ማለት ምን መሰላችሁ? በምናልፍበት ነገር በሙሉ የምንችልበት አቅም አመስግነን ደስ ብለን ተቀብለን የምናልፍበት ማለት ነው።
ክርስትና ማለት ሁል ጊዜ በቃ በገንዘብ ላይ ተኝቶ ብልጭ ልጭ ልጭ ለብሶ በቃ በመልአክ ተከቦ መኖር አይደለም። በእግዚአብሔር ጸጋ መኖር፣ የምድራዊውን መከራ ስንጓዘው በጸጋው ክብር ለሱ ይሁን ለዘላለም፣ ያውም ደግሞ በደስታ በጸጋው በሰላም ክብር ለሱ ይሁን። ስለዚህ የሐዋርያ ጳውሎስ ሁል ጊዜ ሰላምታው ደስ ይለኛል ደብዳቤዎቹን ሲከፍት፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ምክንያቱም ከእግዚአብሔር የሚመጣው እንጂ ሰርተን የምናገኛቸው አይደሉም። ስለዚህ ዛሬ ለእናንተ ለምታዳምጡኝ ሁሉ ጸጋና ሰላም ከእግዚአብሔር ለእናንተ ይሁን በክርስቶስ ኢየሱስ። ቁጥር አራት እንዲህ ይላል፣ ክፉ ከሆነ ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። አሜን። ከዚህ ክፉ ዓለም ያድነን ዘንድ አሜን። መዳናችን ከዚህ ክፉ ዓለም መለየታችን፣ መዳናችን ማምለጣችን ነው። ከዓለም ጋር ከተመሳሰልን መዳናችን ጥያቄ ላይ ይወድቃል ወገኖች። ዓለምን መውደድ ከእግዚአብሔር ጋር ጥል ነው ይላል እግዚአብሔር ቃል። ስለዚህ እግዚአብሔር ቃል ምን ይላል? ክፉ ከሆነ ካሁኑ ዓለም ያድነን ዘንድ ክብር ለሱ ይሁን ለዘላለም። የሚያድነን ደግሞ ምንድን ነው? ጸጋው ክብር ለሱ ይሁን። አንደኛ ምዕራፍ አንድ ቲቶ ላይ የሚያስደንቅ እንትን አለ፣ ዲስክሪፕሽን አለ ስለ ጸጋው። ምዕራፍ ሁለት ላይ አክቹዋሊ ስለ ጸጋው ያስተምረናል፣ ይህን ዓለም እንድንጠላ ኃጢአተኛነትን እምቢ እንድንል። ክብር ለሱ ይሁን ለዘላለም። ብዝም ብለን ጠዋት ተነስተን በቃ ይህን ዓለም ጠላው ብለን አይደለም። ጸጋው ክብር ለሱ ይሁን ለዘላለም። ከዛ ቁጥር አምስት ይላል ለአብ ከዘላለም እስከ ዘላለም ክብር ይሁን አሜን። ቁጥር አራትን ግን በጣም አስተውሉልኝ እሺ፣ ጊዜ ስታገኙ ክፉ ከሆነ ካሁኑ ዓለም፣ ይሄ ዓለም ክፉ ነው። መቼም በጣም መልካም የሆነ ቀን ይመጣል ብሎ ማሰብ ጻድቅ ክርስቲያን አያስብም። ዓለም እየከፋች ነው የምትሄደው። ስለዚህ እሱ ማወቅ ጥሩ ነው። ስለዚህ ክፉ ከሆነ ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ፣ ክርስቶስ የተሰቀለው እንደ እግዚአብሔር ፕላን፣ እንደ እግዚአብሔር ፈቃድ፣ እግዚአብሔር እንዳሰበው ነው እንጂ ሰይጣን ምናምን ክፉ ሰዎች ምናምን እንዳሰቡት አይደለም። ደስ አይላችሁ? እንዲህ ስል የእግዚአብሔር ቃል ደስ ይለኛ። በቃ እግዚአብሔር ሶቨርን ነው፣ ሉዓላዊ ነው፣ ታላቅ አምላክ ነው እና እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ጌታ ኢየሱስ ስለ እግዚአብሔር አብ ፈቃድ ራሱን ሰጠ። ምንንል ከዚህ ዓለም እንንድን። አሜን። ለሁላችን ከዚህ ዓለም መዳን ይሁንልን። የአንድ ቀን መዳን ደግሞ አይደለም፣ ሁሌ ነው። ምንድ ነው ጠዋት ሲነጋ እንድናለን። ክብር ለሱ ይሁን ለዘላለም። እየተራመድን አንዳንዴ ደግሞ እንደናቀፋለን፣ እንወድቃለን። ተነስተን ደግሞ ከዚህ ዓለም ክፉ እየተለየን አንደኛ ዮሐንስ ምዕራፍ አምስት ከቁጥር አራት እስከ ስድስት ደግሞ እንደዚህ ይላል ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ሰማችሁታል? ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ማንም ማሸነፍ አይችልም። ማንም ማሸነፍ የሚችል ግን በክርስቶስ የሚያምን እምነታችን ዓለምን እንድናሸንፍ ያደርገናል። ክብር ለሱ ይሁን ለዘላለም። በውሃና በደም የመጣ ይህ ነው፣ እርሱ ኢየሱስ ክርስቶስ። በውሃና በደም እንጂ በውሃ ብቻ አይደለም። አላፍት ቁጥር አምስትን እዩት። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ደስ አይልም? ደስ ይላል አይደል? ይሄ እምነታችን ነው በዓለም እንድናሸንፍ የሚያደርገን። ክብር ለሱ ይሁን። ስለዚህ ዛሬ ወደ ይዤ የመጣሁት መልእክት ይሄዳለሁ። እንዴት አድርጌ ታይትል እንደማደርገው ገና አልወሰንኩም። ቪዲዮን ግን አፕሎድ ሳረግ ታይትል እጽፋለሁ ብዬ አስባለሁ። ግን ባጭሩ ያልኩት አንድ ምክንያትን የትዳር መፍረስን፣ የትዳር መበላሸትን፣ የቤተሰብ መበተንን እንደገና ደግሞ አልፎም የሚቀጥለውን ትውልድ በጣም አፌክት የሚያደርግን አንድን ኬዝ ብቻ ነው ልናገር የምፈልገው እና ያንን ባለሁበት በምኖርበት አገር እርዳታ አለ። እርዳታ እሱንም ሪሶርስ ልሰጥ ፈልጌ ነው። ግን ደግሞ አሁን ፓንደሚኩም ይሁን አላውቅም፣ በጣም ኮመን እየሆነ የመጣ ነው። እሱ ምንድን ነው? ስለ አንድ ባል ፓርቲኩላር የሆነ ባህሪ ነው። ኦኬ። እና ግን በጣም አደገኛ ባህሪ። ኦኬ። እና ግን
እንደ ሁል ጊዜ በጥንቃቄ ብትሰሙኝ በትህትና ጠይቃለሁኝ። ይሄ በጣም ሴንሲቲቭ የሆነ ታፒክ ነው፣ እንደገና ደግሞ ጥንቃቄ የሚጠይቅ ታፒክ ነው፣ ግን ደግሞ በጣም ፕሬቫለንት ነው። በጣም በህብረተሰባችን በጣም ካይንድ ኦፍ በብዙ እየታየ ነው። እና በጥንቃቄ ብትሰሙኝ ለደህንነት ለወንጀል አይደለም፣ እንትና ነው እንትና ናት ምናምን ለማለት አይደለም፣ ግን ለመድኃኒታችን ለደህንነታችን ለሁላችን ፈውስ ሲሆን ዘንድ ብትሰሙኝ በጣም ደስ ይለኛል። ማንም ላይ ለመፍረድ አይደለም። ስለዚህ በዚህ ቀን በቅን መንፈስ ለፈውስ ለደህንነት ይሆንልን ዘንድ ለሁላችንም፣ የአንድ ወንድማችን ትዳር መባረክ የሁላችን በረከት ነው። ታውቃላችሁ አይደል? የክርስቶስ አካል ናችሁ ስለሚል የአንዳችን ትዳር ደግሞ ሲመስነቃቀል ጊዜ ወገኖች ሁላችንም ጉዳት ነው። ስለዚህ በዚህ መንፈስ ሆነን እንስማና እንደ አንድ ወንድ ነው የምናገረው፣ ግን ብዙዎችን ሪፕሬዘንት ያደርጋል። ይሄ ወንድ ምንድን ነው? ቬሪ ቻርሚንግ፣ በጣም የሚወደድ በሰው ሁሉ እንትን የሚል አለባበሱ በጣም ደስ የሚል። አንድ ቦታ ሄደው ስትሬንጀር ባለበት ቦታ ወሬ ጀምር ቢባል ምንም የማይከብደው፣ ብዙ ጊዜ ኒት ኤንድ ክሊን ነው። ስለ ራሱ አለባበስ በጣም የሚጨነቅ ነው። ሁሉ ሰው በጣም ሪስፔክትፉል ሃምብል እንደሆነ ነው የሚያውቀው። በጣም ሶሻብል ነው፣ ከሰዎች ጋር ካይንድ ነው። ካይንድ ነገሮችን ያደርጋል፣ ሰዎችን መርዳት ይወዳል። በጣም ከቤቱ ውጪ በጣም ጥሩ ስም ነው ያለው። ሶሻብል ነው። እንደገና ደግሞ ልጆቹ በጣም ይወዱታል። ከልጆቹ ጋር ጥሩ ሪሌሽንሽፕ አለው። ማለት ፕሮጀክት የሚያደርገው እንደሱ ነው። ቤት ውስጥ ሚስቱን ይረዳል። እንደገና ደግሞ ሚስቱ አንድ ነገር አድርግልኝ ብትለው ያደርጋል፣ ወይም ደግሞ ማድረግ እንኳን ባይችል የሚያደርግላትን ሰው ፈልጎ ያስደርግላታል። ስለዚህ አሁን ይሄን ስናገር ዩር ቶኪንግ አባውት ፐርፌክት ማን ነው የምትሉኝ፣ እርግጠኛ ነኝ የስ ይመስላል። ግን አንድ ችግር አለ። እሱ ምንድን ነው? ሚስቱን ይዋሻል እና ሚስቱ ደግሞ ኮንቲኒየስሊ ምን ነገር አላት። የሚገርማችሁ ነገር ይሄ ነገር አክሮስ ደ ቦርድ አንድ አይነት ነው። ታሪኮቹ በጣም በጣም በሚስጥር የተያዙ ናቸው። በጣም ታቡ ናቸው። በጣም አፍነው ነው ሚስቶች የሚይዙት። ግን በሚደንቅ ሁኔታ በቀደም አንድ ሚስትን ስላት ነበር፣ ሁላችሁንም ፈቃደኛ ብትሆኑ አንድ ላይ እንደ ሳፖርት ግሩፕ አድርጌ ሁላችሁንም አስቀምጬ አውሩ ብላችሁ እንዴት አንድ አይነት እንደሆነ ታሪካችሁ የሚደንቅ ነው እያልኩኝ እና ብዙ ጊዜ ሚስቶች ምን ይላሉ? አንድ ነገር አለ በእኔና በባሌ ምክንያት መካከል ምን እንደሆነ አላውቅም ይላሉ። ይጨነቃሉ። የሆነ ፊል የሚያደርጉት ነገር አለ በሚደንቅ ሁኔታ። ግን ደግሞ መልስ አታገኝም። ጥያቄ አለኝ ብትል ባሏ ብዙ ጊዜ እንደዚህ የሆነ ነገር አለ ምናምን ብላ ጭቅጭቅ ስለምታነሳ አንቺ ሜንታሊ ኦኬ ነች ወይ? አስተሳሰብሽ ነር አስተካኪ ባክሽ፣ ይሄ ነገር ምናምን መንፈሳዊም ሊያደርገው ሊፈልግ ይችላል። ይሄ መንፈሳዊ ጥሩ አይደለም ሊል ይችላል። እንደገና አንዳንድ ጊዜ ይሄ ሰስፒሽስ የሆነ ቴክስት ሜሴጅ ታገኛለች። እንዴት ነው እሷን ይባስ ጥያቄ ላይ የሚጥላት አይነት ነገር፣ አንዳንዱ በጣም የሚሰቀጥጥ ቴክስት ሜሴጅ፣ አንዳንድ ጊዜ ደግሞ የተጠቀመበት ካንደምስ ታገኛለች። አንዳንድ ጊዜ ደግሞ እነዚህን የመሳሰሉ ነገሮች ብቻ ልዩነት ይኑራቸው እንጂ ተመሳሳይ ነገሮች እና ባሏን ለምን ይሄን አረክ ወይ ይሄን አገኘው ብላ እያለቀሰች ኮንፍሮንት ስታደርገው ብዙ ጊዜ ዲናይ፣ በጣም ብዙ ወንዶች የሚያደርገው አሉ። ዛሬ ስለምናገረው ሰው ግን ስፔሲፊክሊ ዲናይ ሊያደርግ ይሞክርና ግን ወዲያው ይቅር በይኝ ብሎ በጣም ያለቅሳል። ምህረት አድርግልኝ ብሎ በጣም ያለቅሳል። በቃ መጽሐፍ ቅዱስ አምጪ ምላለው ከዛሬ በኋላ በቃ ተሳስቼ ነው ሰይጣን ገፍቶኝ ነው በቃ ምናምን ብሎ ወይም ደግሞ በልጅነቴ እንዲህ ስለሆነ ነው በቃ ይቅር በይ ምናምን ይላል። በልጆቹ ይምላል፣ ይገዘታል። ስለዚህ ሚስቱ በጣም ልቧ ይራራል። በቃ አንደኛ በቃ በህይወቱ ያለውን ነገር በሙሉ ነገረኝ አወቅኩት ብላ ታምናለች። ብዙ ጊዜ እንዲህ አይነት ነገሮች ችግር የሆነው ምንድን ነው? የሚስቶች እንዲህ አይነት ታሪኮችን ወይ የባላቸውን ነገር ሲያም ወዲያው በሙሉ ልብ ነው የሚያምኑት። ዊች ኢዝ ጉድ፣ ማመን መጥፎ ነው እያልኩ አይደለም። ግን እንዲህ አይነት ነገሮች ፓተርን ሲሆኑና የሚስትየዋም ቀን በቀን ማመን እሱ ጥሩ አይደለም ወገኖቼ። ሰማችሁኝ አይደለ?
ብዙ ጊዜ ደግሞ እንዲህ አይነት ወንዶች ስፒሪቹዋል ዋይፍ አላቸው። በቃ እግዚአብሔር ፍቺን ይጠላል፣ እግዚአብሔር እኔንም ይቅር ብሎኛል፣ እሱንም እንዴት ይቅር አልለው ምናምን የሚሉ ናቸው። ገባችሁ አይደለ? እውነት ነው፣ እግዚአብሔር ምሮናል። እውነት ነው፣ እግዚአብሔር ፍቺ ይጠላል። ይሄ ግን ከዚህ ውጪ ናቸው፣ ከነዚህ ሁለት ነገሮች ውጪ ናቸው። እና እሱን ማወቅ ጥሩ ነው። እንደገና ደግሞ ልጆቼ ከአባት ውጪ እንዲኖሩ አልፈልግም፣ ስለዚህ ከአባታቸው እንዲለዩ አልፈልግም ትላለች። እሱም ጥሩ ነው፣ እውነት ነው። ልጆች ከአባታቸው መለየት ማለት አደገኛ ነው በጣም፣ አባትም እናትም ማለት ነው። ይሄ ኬስ ግን የተለየ ኬስ ነው ወገኖቼ። ብዙ ጊዜ እንደዚህ ቅርበኝ ብሎ ሲያለቅስ በጣም በጣም በቃ በጣም ስለሚያለቅስ እግሯ ላይ ተደፍቶ እግሯን ይዞ አንቺ ከሌለሽ በህይወቴ እኮ ሞታለው፣ ራሴን እገላለሁ፣ አንቺና ልጆቼን ካጣው ሞታለሁ ምናምን ስለሚላት ብዙ ጊዜ አዎ በቃ ይቅርብኝ፣ አዎ አምንሃለሁ ትለዋለች። በጣም ታምነዋለች። የሚገርመው ነገር ይሄው ፓርቲኩላር ፐርሰን ከሚስቱ ጋር ጥሩ ሴክሹዋል ላይፍ አለው። ምንም ሚስቱ ኮምፕሌን የምታደርግበት ነገር በዛ ኤሪያ የለም። ያላትን ታይም ከእሱ ጋር ደስ ይላታል። ግን አሁንም ቢሆን በልቧ የሆነ ነገር ግን አለ የምትለው ነገር አለ። ዲስ ኢዝ አሜዚንግሊ ኮመን። ይገርማቸዋል። መጽሐፍ ላይም ሳየው አሜሪካን አይል ኢትዮጵያዊ አይል በጣም ኮመን ነገር ነው። ሚስትየዋ የሆነ ነገር አለ ግን የሆነ የባሌ ሰውነት ከኔ ይሸሻል የምትለው ነገር አለ። ሳምታይምስ ደግሞ የሚገርማችሁ ነገር ይሄንን ሞር የሚያጠናክርላት አይነት የሚመስል ህልሞች ታያለች። ግን የሚገርመው ነገር ያው አንዳንድ ነገር ስታነሳ ይሄ ምንድን ነው የሚሰማኝ ምናምን ስትል ልጆቿም የሚያዩት የእሷን ቤት ውስጥ ጭቅጭቅ መፍጠር ነው። እንደገና ሌላም ሰዎች እንዴ አንቺ እኮ መልአክ የሆነ ባል ነው ያለሽ እና እድለኛ እኮ ነሽ ምናምን እና ስለዚህ በቃ ነገረኛ እሷ ናት የመባል ተንደስ ያለ። ይሄ ደግሞ በጣም ይጎዳል። ምክንያቱም ትክክለኛ ዋናው ነገር ጋር መድረስና እነዚህም ባልና ሚስቶች መርዳት እንዳይቻል ያደርጋል። ሚስትየዋ ደግሞ ልክ እንደማንም ሴት ማለት ነው ማመን ትፈልጋለች። ሁሉ የሚነግራትን ነገር በጣም ማመን ትፈልጋለች። በቃ ነገ ሰላም ይሆናል፣ ነገ ባሌ ይለወጣል፣ ነገ በቃ ዛሬ አቁሟል። ሁሉ ጊዜ እግሯ ላይ ወድቆ ሲያለቅስ ምናምን ማሪኝ በዛ በዛ ሲላት በቃ ይሄ መጨረሻ ነው ብላ በቃ ሆፕ ታደርጋለች። በቃ እሱ ደግሞ በጊፍት ሻወር ያደርጋታል። በቃ ቤት ውስጥ እንደለመደው አዲስ አይደለም ለሱ በጣም ይሯሯጣል እሷን ደስ ለማሰኘት ምናምን እና በቃ ተለውጫለሁ ምናምን ይላታል። ግን ደግሞ በሚገርም ሁኔታ ይሄ ፓተርን ደ ሴም ፓተርን እሷ ማን ነገር ታገኛለች። ይሄ ምንድን ነው ትላለች። ያለቅሳል፣ ይቅርበኝ ብሎ እየየ ይላል። ከዛ ጊፍት ይሰጣታል፣ ብዙ ነገር ያደርጋል ለልጆቹ። ከዛ እንደገና መልካም ጊዜዎች ይመጣሉ። ከዛ ደ ሴም ቲንግ ፓተርኑ ሁል ጊዜ እንዲህ ሲዞር ነው የሚውለው። ኦኬ ሚስቱ የምትወደውን ያውቃል። ስለዚህ እሷንም ለማስደሰት በጣም አይከብደውም። አንዳንድ ጊዜ እንዲህ አይነት ሚስቶች አጋንንት አለ ብለው ያምናሉ። ሊኖር ይችላል። እሱ ላይ ብዙ ፎከስ ማድረግ አልፈልግም። አጋንንት ላይ ማለቴ ሳይሆን እንዲህ አይነት የአዲክሽን ባህሪዎች በእድገትም ይሁን በአስተዳደግም ይሁን በሰይጣን ኢንፍሉንስ የሚሆን በምንም ይሁን ባህሪ ሲሆኑ በሰው ባህሪ ሲሆኑ ሪቢዩክ ማድረግ አይቻልም። ባህሪ ገባቸው አይደለ? እንዴት ነው በቃ በኢየሱስ ስም አንተ እንትን ልቀቅ የሚባል ነገር የለም። በተለይ ደግሞ በአማኝ በሆነ ሰው ማለት ነው። አንዳንድ ሰዎች ፕሮባብሊ አማኝም ላይሆን ይችላል። ስለዚህ ሪቢዩክ መደረግ አለበት ምናምን ይላል። እኔ እዛው ጭቅጭቅ ውስጥ አልገባም ወገኖቼ። ሪቢዩክ ማርጋችሁ የሚጠቅማችሁ ከሆነ ሰውን ነጻ፣ ይህን ሰውዬ እንዲህ አይነት ሰው ያለውን ነጻ የሚያደርግ ነገር ከሆነ ጥሩ ነው፣ ፕራክቲስ አድርጉት። አይ ዶንት ኖ ግን መጽሐፍ ቅዱሳዊ ሆኖ ያገኘሁት ነገር አይደለም። ስለዚህ በእንዲህ አይነት ነገር ይሄ ድግግሞች በቃ የማይለወጥ ነገር እሷን ቤተክርስቲያን ትመጣለች፣ እልል ትላለች፣ በልሳን ትጸልያለች፣ ትጮኋለች፣ ጌታ ድንቅ አረገልኝ ትላለች ምናምን ትላለች። ከዛ ግን ደግሞ ትጠፋለች። ለምን? የሚቀጥለውም ሳምንት ደ ሴም ፓተርን
ገባችሁ አይደል? በተለይ ደግሞ እሱ ቤተክርስቲያን ውስጥ አክቲቭ ከሆነ ቸርች ውስጥ ሰዎች ይወዱታል፣ ደግ ነገር ሲያደርግ ነው የሚያዩት። ናይት ሲቲው ምን ሆነች ነገር እንዴት ነው አለ አይደለ? አጋንንቱ እሷ ጋር ነው ያለው የሚባል ነገርም አለ። እሱም በጣም ያሳዝናል። ይቺ ሴት ፕሪቲ ማች ብቻዋን ናት እና አንዳንድ ጊዜ ግን ቸርች አይሄዱም። እንዲህ አይነት ባል አይሄድም፣ ምክንያት ፈልጎ ይቀራል። ከስራው አንዳንድ ጊዜ ብዙ ጊዜ ሁሉ ጊዜ አይደለም ግን አንዳንድ ጊዜ በስራው ችግር ይገጥመዋል። ሲሚላር ነገሮችን በተመለከተ ነው ግን ችግር የሚገጥመው። ይቀነሳል ወይም ፋየር ይደረጋል፣ ግን ትክክለኛውን ሪዝን ለሚስቱ አይነግራትም። ምክንያቱም ያስፈራል፣ በጣም የሚያስጨንቅ ነገር ነው። ስራ ፈልጋለሁ ብሎ በጣም በተቻለው መጠን ሰዓት እንዲኖረው ለብቻው ፍሌክስብል የሆነ ነገር ለመስራት ይፈልጋል። ምንድን ነው ፕሮብሌሙ? ብዙ ጊዜ ፕሮስቲቱት ጋር መሄድና እነሱን ቪዚት ማድረግ፣ ይሄ ማሳጅ፣ እንደገና የተለያዩ ሴቶች ጋር መሄድ፣ ፎን ሴክስ፣ ቨርቹዋል ሴክስ፣ በእነዚህ ነገሮች የተጠመደ ፖርን ብቻ አይደለም። ይሄኛው ግን ትንሽ ሄደት ያለ ነው እና አንዳንድ ጊዜ አንዳንድ ኬዞች ላይ ይገጥመኛል። ሆሞሴክሹዋሊቲም ፓርት አለው ያላቸው ሁሉም ሰው አይደለም፣ ግን ትንሽ ከበድ ያለ ነው እና በዛ ነገር ውስጥ ገብተው ታንቀውበታል። እና እንዲህ አይነት ሰው ወገኖቼ በደንብ አዳምጡኝ፣ ልጆቹንም ሚስቱንም እራሱንም መውደድ ያቃተው ሰው ማለት ነው። ለልጆቹ ምንም ነገር ቢያደርግ የሚወደው እንኳን ቢመስል ላይወድ ይችላል። ገባችሁ አይደለ? ምክንያቱም ከተያዘበት ህመም እና አም ኢን ትራብል ብሎ ችግር አለብኝ በቃ እርዳታ ያስፈልገኛል ብሎ እርዳታ ካልጠየቀ ብዙ ጊዜ ይሄ ነገሮች እንዲሁ እንዳሉ ነው የሚኖሩት፣ ሁሉም ነገሮቹ ሳይለወጡ ማለት ነው። ካለዛ ግን አንድ መፍትሄ ሚስቱ ድራስቲካል ስቴፕ ስትወስድ፣ ይሄን ግን በጥንቃቄ አዳምጡኝ። ድራስቲካል ስቴፕ ስል በአሜሪካን ኮንቴክስት ነው የምናገረው፣ በሌላ አገር አላውቅም። ሚስቱ በቃ ይሄን ነገር እርዳታ እንፈልግ፣ ልክ የእሷም ችግር አድርገው በቃ ይሄን ነገር እርዳታ መፈለግ አለብን፣ ዩር ናት ኦኬ፣ አይ ዊል ሄልፕ ዩ፣ አም ዊዝ ዩ፣ አንድ ቦታ ሄደን እርዳታ እንፈልግ፣ ካለዛ ግን እንደዚህ መቀጠል አንችልም፣ በቃ ይሄ ትዳር መቀጠል አይችልም አይነት ዲሳይሲቭ የሆነ ነገር ላይ ስትቆም ብዙ ጊዜ መጽሐፍ ላይም ብዙ መጽሐፎች ላይ አንብቤ ያለው በግሌ የሚያየኋቸው በራሴ በምሰራው ስራ ያየኋቸውም አሉ። በጣም የሚያስደንቅ ቼንጅ ይመጣል እና ካለዛ ግን እንደዚህ ይቅርበኝ፣ እግዚአብሔር ይቅር ብሎኛል፣ አንቺም ይቅርበኝ፣ ለቅሶ ብዙ ጊዜ አይመጣም። ይህን ቪዲዮ ፕሮባብሊ ያ ሰው ያይ ይሆናል። እየፈረድኩብህ አይደለም ፕሊዝ። ሁላችንም በሆነ ነገር እንደናቀፋለን፣ እንወድቃለን። ግን ይሄ ነገር አንተ ያለህበት በጣም አደገኛ ነው። አንተንም ያጠፋል፣ ሚስትህን ያጠፋል፣ ልጆችን ያጠፋል። የእግዚአብሔር ቃል እንደሚናገረው የዮሐንስ ወንጌል ምዕራፍ 10 ላይ ሰይጣን ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የሚመጣው ይላል። ይገባኛል፣ በልብህ ሰይጣን ያታልል ይሆናል። ነገ ትድናለህ፣ ነገ ትፈወሳለህ፣ ነገ ሶሉሽን አለ እያለህ ያታልል ይሆናል። ኦፍኮርስ ሁላችንም ተታለን ነው ኃጢአት ውስጥ የምንገባው እና ግን እኔ ደግሞ ካየሁትም በስራዬ ፕራክቲስ፣ እንደገና ደግሞ ያው እዚህ ሀገር በዚህ ኤሪያ በጣም ብዙ መጽሐፎች ወጥተዋል። ብዙ ፋሲሊቲስ አሉ እንዲህ አይነት ወንዶችን ለመርዳት ሚኒስትሪዎች አሉ እና ከነሱ ያው በየጊዜው እንደምንሰማው ይሄ ነገር ካለ እርዳታ ነገ እፈወሳለሁ፣ ነገ አጋንንት ይወጣል፣ ነገ ትክክል አደርጋለሁ ብለህ መውጣት አትችልም። ስለዚህ ዛሬ የመጣሁት አንተንም ልለምን ነው፣ እባክህን ወንድሜ ለሚስትህም ለልጆችም ለነገው ትውልድ ስትል እርዳታ ፈልግ። እንደ አዲስ ነገር ሳትቆጥረው የእግዚአብሔር ቃል ሲናገር ከሰው ከሆነው በስተቀር ምንም ነገር አልሆነባችሁም ይላል። አይገርም? ምንም አዲስ ነገር የለም በቃ ከሰማይ በታች። እና እርዳታ ብትጠይቅ በጣም ጥሩ ነው። ሚስትህ ድራስቲክ ስቴፕ ትውሰድ ያልኩት አንተን እንድትፈታ ቤተሰቦችህን እንድትበትን አይደለም፣ ፈልጌ አይደለም። ግን አንተን እንደዛ አይነት ፔንፉል ያልሆነ የሆነ ነገር ካልገጠመህ የእሷ መኖር የልጆች መኖር ይሄ የሞቀ ቤት ውስጥ ተመልሰ መምጣት
እሱ ነው ይባስ በዚህ ነገር ላይ እንድትቀጥል ያደረገ ኮምፎርት እየሰጠ ልክ እንዴት ነው ቢልዲንግ ሲገነባ ስካፎልዲንግስ አላቸው አይደለ? ይሄ የሚሸፍኑት በትክክል ውስጡ ምን እንዳለ እንኳን አናይም። እና ለአንተ እንደዛ እንደ ስካፎልዲንግ ሆኖ ነው የከበበህና ይገባኛል፣ በነፍስ ጭንቀት አለ እረዳለሁ፣ አንተም ደስ ብሎ ትኖራለህ የሚል አስተሳሰብ የለኝም። ማንም ደግሞ መጽሐፍ ላይ የምሳነብም እንደሱ የሚያስቡ የሉም። ጭንቀት ላይ ነህ፣ ግን ደግሞ ሶሉሽን አለ፣ እዚህ ነገር መውጣት አለ። ኮምፈርተብል ሆነ ከዚህ ጋር ኑሮ አትያዝ፣ ጥሩ አይደለም ወንድሜ፣ አንተንም ያጠፋሃል፣ ልጆችህንም ያጠፋብሃል፣ ቤትህን ይበትንብሃል። እና ዮሐንስ ወንጌል ላይ እንደሚል ሰይጣን ሊሰርቅ ሊያርድ ሊያጠፋ ነው የሚመጣው ይላል። ይሄኔ ብዙ እግዚአብሔር ጸጋ ያለብህ ሰው ትሆናለህ። ብዙ እግዚአብሔር ባንተ ያስቀመጠው ሀብት ሊኖር ይችላል። ለዚህ ነው ሰይጣን አንተን ሊሰርቅ የሚመጣው። መቼም ሌባ ሊሰርቅ የሚመጣው ያለበት ቦታ ነው እንጂ የሌለበት ቦታ ምንም አያስፈልገውም። እና በፖዚቲቭ መንገድ አይተህ እንዲህ አይነት መልእክቶች ኦፌንድ ሳያደርጉህ እርዳታ ብትፈልግ ጥሩ ነው። አንዳንድ ጊዜ በእንዲህ አይነት ነገሮች በተለይ ካውንስሊንግ ላይ ብዙ ጊዜ የሚገጥመኝ ሚስቶች ብሌሙን ባላቸው ላይ ማድረግ አይፈልጉም። በፋሚሊው ናቸው፣ ጓደኞቹ ናቸው እንዲያደርጉት ምናምን የማለት ቴንደንሲ አለ። አንዳንድ ጊዜ ሬርሊ አልኮልና ድራግም ሊኖር ይችላል። ግን በቃ ሚስቶቹ እውነተኛውን ነገር ፌስ ማድረግ ስለሚፈሩ ሆፕም ስለሚያደርጉ ትዳራቸውን በቃ እንዳይበተን ወይ ትዳራቸው ችግር ገጥሞ እንዳይባል በጣም እንትን ይላሉ ስለሚፈሩ ውሸት በሆነው ነገር ላይ ቢቀሩ ደስ ይላቸዋል። አንድ ቀን ደግሞ እግዚአብሔር ሚራክል አድርጎ ህይወታችንን ትዳራችንን ይለውጠዋል፣ ባሌን በቃ ነጻ ያደርገዋል ብለው ያስባሉ። ጥሩ ነው፣ እግዚአብሔር ሚራክልን ያደርጋል። አሜን። እግዚአብሔር ሚራክል አምላክ ነው። ግን ደግሞ መጽሐፍ ቅዱስ ላይ ስናነብ ብዙ ነገር ተራምደን ነው የምናድገው፣ ተራምደን ነው የምንወጣው። እና እሱን ማስተዋል ቆንጆ ነው ለሚስቶች እንትንም ብለው አምናለው ጸልያለው ለሚሉ አንድ ነገር ልናገር የምፈልገው ወገኖቼ፣ የእኛ እምነት የክርስቲያን እምነት ደንቆሮ አይደለም፣ እውር አይደለም፣ እንደገና እንትን አይደለም፣ ምንም ማያያ አይደለም። ገባቸው አይደለ? በእውቀት ላይ የተመሰረተ ነው። በእግዚአብሔር ቃል እውቀት ላይ የተመሰረተ ነው እምነታችን። እንደገና የእግዚአብሔር ቃል እውቀት፣ ይሄ የእግዚአብሔር ቃል ማለት የተመሰረተው የቆመው እውነተኛ በሆነ ኤቪደንስ ባለው ነገር ላይ ነው። ገባቸው አይደለ? ስለዚህ የእግዚአብሔር ቃል እንዲህ አይነት በተለይ የሚያስጨንቅ ነገር ወደ እኛ ሲመጣ ሊያጠፋን ይመስላል። አይደለም። ክብር ለሱ ይሁን ለዘላለም። ሊያሳምረን፣ ውብ ሊያረገን፣ ትዳራችን ውብ ሊያረግ ለሚቀጥለው ደግሞ ትንንጥ ልጆቻችን መልካም ነገር ሊያዘጋጅ ሲፈልግ ነው። ገባችሁ አይደል? ይሄ ነው የእግዚአብሔር ልብ። ይሄ ነው እዚህ ውስጥ የምናገኘው የእግዚአብሔር ልብ። ገባችሁ አይደል? እና የፍርድ አይደለም። እና የእግዚአብሔርን ቃል ማወቅ ጥሩ ነው። ስለዚህ ብዙ ጊዜ በእንዲህ አይነት ነገር ውስጥ በእምነት ነው ምናምን ብሎ ትክክለኛ ያልሆነን ነገር አለመውሰድ ጥሩ አይደለም። እኔ እንዲያውም እንዲህ አይነት ትዳሮችን እምላቸው ብዙ ጊዜ የተፋቱ ትዳሮች ነው እምላቸው። ምክንያቱም ትዳር የለም እዚህ ላይ ቃል ኪዳኑ ፈርሷል። እና ትዳር አለ ብሎ ማሰብ ሞኝነት ነው፣ ጥሩ አይደለም። ይልቅስ መቀበል ባሌ ታሟል፣ በቃ ስናገባ ምንድን ነው የተባለው ቃል ኪዳኑ አይደል? በህመምም በጤናም በማግኘትም በማጣትም። ስለዚህ ባሌ ታሟል ብላ ሚስት በእግዚአብሔር ግሬን ያወጣ በልደኗል ብላ ይኬድም አይደለ? አብራው እርዳታ ትፈልጋለች፣ አብራው ታለቅሳለች፣ አብራው እንትን ትፈልጋለች። ግን ያው ቅድም እንደተናገርኩት ሴታፑ ይሄኛው ፓርቲኩላር ማወራው ሰው ግን ከዚህ ውስጥ መውጣት ስለማይፈልግ በቃ ይህን በሙሉ አቮይድ ያደርጋል። ስለዚህ ለእሱ መዳን እንዲሆን ሚስቱ ፈርዳበት ሳይሆን በፍቅር ወገኖቼ፣ ይሄ በጣም ኢምፖርታንት ነው። ምክንያቱም እንዲህ አይነት ሰዎች እንዲህ ውስጥ የሚገቡበት ብዙ ታሪክ አላቸው። የሚያሳዝን የልጅነት ታሪክ አላቸው። ብዙ የተፈጸመባቸው ነገር አለ። ስለዚህ ያንን ሁሉ አለና ብቻ እንደ ክርስቲያንም በፍቅር ያው ቃል ኪዳኑ እንደሚል በህመምም በጤንነትም እንደሚል በመራራት
በቁጣ በንዴት ይኸው አገኘው ምናምን በማለት የሚፈጠር ነገር የለም። በዛ ላይ ደግሞ ትልቅ ማስተዋል ያለብን ይሄ ሰው ማን ነው? የልጆች አባት ነው። ክብር ለሱ ይሁን ለዘላለም። ሁሌ አባታቸው ነው። ልጆች ደግሞ አባታቸውን ይፈልጋሉ። ስለዚህ ይሄን ማስተዋል ጥሩ ነው። አንዳንድ ጊዜ አንዳንድ ቦታ ላይ በጣም ኮመን ሊያ ያለው ሚስቶች ግን ያው ስለሚፈሩ ደብቀ ይዛሉ። ሴክሹዋሊ ትራንስሚትድ ዲዚዝ ያላቸው ሴቶች ያው እነሱም ራሳቸው ሕክምና እየወሰዱ ግን በቃ እግዚአብሔር ምሮናል፣ እኔንም ምሮኛል፣ ይፈውሰናል በሚል ይሄ በእግዚአብሔር እውነት ላይ ያልተመረኮዘ ሆፕ ነው። ገባቸው አይደለም? እግዚአብሔር ቃልን የተመረኮዘ ተስፋ ትክክለኛ ተስፋ ነው። አንደኛ ተስፋው ኢተርናል ነው፣ የዘላለም ነው። እኛ እኮ በተስፋ ደስ ይበላችሁ የተባል ነው በዚህ በምድር ላይ ብቻ አይደለም። ክብር ለሱ ይሁን ለዘላለም። ሊመጣ ባለው ዓለም ደስ ይበላችሁ። ከዚህ መከራ ዓለም ተገላግለን ደስ የሚል ዓለም እንደሚጠብቀን እያሰብን በዛ ተስፋ ደስ ይበላችሁ ነው። ገባችሁ አይደል? ስለዚህ ይሄ ምንም የእግዚአብሔር እውነት የሌለው ተስፋ ላይ መቆም የሰይጣንም አንደኛው ትልቁ ማታለል ነው። ጥሩም አይደለም ወገኖቼ። ብዙ ጊዜ አንዳንድ ጊዜ ሬርሊ ነው፣ አንዳንድ ጊዜ እነዚህ ባሎች ሚስቶቻቸውን እኔ እናቴም በትክክል ሀንድል አርጋኛለች ና አንቺም እንደ ክርስቲያን ሀንድል እኔን ሀንድል አርገሽ ኑሪኝ እኔ ወንድ ነኝ ምናምን የማለት ነገር አላቸው። እሱ መቼም በጣም ጥሩ አይደለም። ስለዚህ እንደገና ደግሞ ያው በጣም ብዙ ጊዜ ምን ይናገራሉ፣ እኔ አንቺን ካጣው ልጆቼን ካጣው እሞታለሁ ምናምን ይላሉ። ብዙ ጊዜ ግን እንዲህ አይነት ወንድ ሚስቱን ልጆቹን በማጣቱ የሞተ እኔ አንብቤም አላቅም። እኔ ስላላገኘሁኝ የገጠመኝም ይሄ ብዙ ጊዜ ዝም ብሎ በሚስትየዋን የማሰር እንትን ነው። የእግዚአብሔር ቃል እንደዚህ ይላል ማቴዎስ 5:31-32 ሚስቱን የሚፈታት ሁሉ የፍቻዋን ጽፈት ይስጣት ተባለ። ህጉ እንደዚህ ነው የሚለው። እኔ ግን እላችኋለሁ፣ ጌታ ኢየሱስ ነው ያለው፣ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። የትኛዋን ቃል ሳጠና ነበር መሰላችሁ? ያለ ዝሙት የምትለዋን ቃል። ኦኬ፣ አዲስ ኪዳን የተጻፈው በግሪክ ስለሆነ በግሪከኛው ዲክሽነሪ ላይ ሄጄ ነበር ሳጠና የነበረው እና ፖርኒያስ ይላል። ምን እንደሆነ ታውቃላችሁ ወገኖቼ? ይሄ ፕሮስቲቱሽን፣ ይሄ የአንድ ቀን ስህተት አይደለም። አንድ ቀን ስራው አንድ ሴት ወዶ በእሷ ተጠልፎ ምናምን አይደለም። ገባችሁ? ተደጋግሞ በቃ እንደ ህመም ማለት ነው የሚሆን ነገር። ይሄንን ፍቺ የእግዚአብሔር ቃል እንደፈቀደ ይናገራል። እና በዚህ እንደዚህ ፖርኒያስ የሚሆኑ ነገሮች ባሉበት ትዳር የለም፣ ትዳሩ ራሱ ፈርሷል። ግን እኔ ደግሞ ያው ምሰራው ምደክመው እኔም ባለቤቴም ትዳር እንዲፈርስ ሳይሆን ትዳር ቢልድ እንዲያደርግ ነው። ክብር ለሱ ይሁን ለዘላለም። ሰዎች ትዳራቸው በዚህ እንኳን ያለፉ ቀንተው እርዳታ አግኝተው ሲቆሙ አይተናል። እና በእግዚአብሔር ተስፋ አንቆርጥም። እግዚአብሔር ይችላል። ግን ደግሞ የኛ የሆነውን ፓርት ማድረግ አለብን ወገኖች። የኛ የሆነውን ነገር ካልሰራን እግዚአብሔር ለእኛ አይራመድም። እሱም ማወቅ ጥሩ ነው፣ ግን ደጋግሜ እንደተናገርኩት ይሄንንም የእግዚአብሔርን ቃል እውነት ማወቅ አለብን። ይሄ ተደናቅፎ አንድ ቀን ከአንድ ሴት ጋር ተኛ እያልኩ እያወራሁ አይደለም። ይሄ የተለየ ላይፍ ስታይሉ ነው። በቃ ኦኬ፣ ሁለት ሰው ነው። አንዳንድ ሴቶች በጣም የሚገርማቸው ነገር ከኔ ጋር እኮ ሴክሹዋሊ በጣም አክቲቭ ነው፣ በምን አቅሙ በምን እንዴት ጊዜ ያገኘ እንዴት አይምሮ ፈቀደለት ምናምን ይላሉ። ሚስቶች በደንብ አዳምጡኝ። የእኛና የወንዶች አይምሮ የተለያየ ነው። ፋንክሽን የሚያደርገው ኮምፓርትመንታላይዝ የሚባል ነገር አለ። በወንድ ልጅ አንድ ህይወቱን በአንድ ባክስ፣ አንድ ህይወቱን በአንድ ባክስ አድርጎ መኖር ይችላል። እኛንንም አንችለው ሴክሹዋልም ላይፉም እንደዛው። እና ቅድም እንዳልኩት እንደ ህመም ብታየው ጥሩ ነው። ስለዚህ ባጭሩ በጣም ከባድ ይመስለኛል ላይ ነው። በጣም ከባድ ነገር ነው፣ ቀላልም አይደለም። ለሚስቶች ግን አደራ ምለው ባልሽን መለወጣች። ይሄ ቀለል ያለው መልስ ነው። በባልሽ ያለውን አጋንንት አንድ ቀን አስወጥተሽው አጋንንቱ በሊደንዋይ ብሎ ሲሄድ ምናምን አታዩ። በቃ ይሄንን መቀበል በጣም ጥሩ ነው።
ይህንን እውነት። እንደገና ደግሞ ብዙ ጊዜ አልቀሰሻል፣ ብዙ ጊዜ ጾመሻል፣ ብዙ ጊዜ ነው በእግዚአብሔር ፊት ተደፍተሽ ሊሆን ይችላል፣ ግን ነገሮች ሲለወጡ አይተሻል። ራስሽን ለማታለል ካልሆነ በስተቀር ነገሮች እየከፉ ነው የሚሄዱት እንጂ አይለወጡም። ይሄ ደግሞ እግዚአብሔር ጸሎትን አይሰማም ማለት አይደለም፣ ትክክለኛውን ነገር አልተላመድም ማለት ነው። ኦኬ። እና ያለሽን በቃ ቤቴ፣ ትዳሬ፣ ያንቺን ቤተሰቦች፣ ውፍ እሷ እኮ ባሏ፣ ልጆቿ ምናምን የሚለውን ትወጂዋለሽ። ሁላችንም እንወዳለን ያንን። ጥሩ ቤተሰብ፣ ጥሩ ትዳር እንዲኖረን እንፈልጋለን። እና አንቺም በቃ ያ ከውጭ ያለ ለሰው ሁሉ የሚታየው ነገር ሁሌ ቢኖርልሽ ደስ ይልሻል። እኔም ከአንቺ ጋር አግሬ ያደርጋለሁ። እውነት ነው፣ ግን ያንቺን ሪያሊቲ መቀበል ጥሩ ነው። ያ ምን ማለት ነው? በቃ ይሄ ያሰብኩት ያቀድኩት ነው ብዬ ያሰብኩት ትዳር ውሸት ነው ብሎ ይሄ እንዴት ነው? አንድ ሰው በህይወት አለ ብለሽ የሞተን ሰው በህይወት አለ ደስ ይለኛል ከምት ይልቅ መሞቱን ተቀብሎ ምን ይላሉ እዚህ ሀገር ግሪፍ ዮር ሎስ ይላሉ። በቃ መሞቱን ተቀብለሽ ቁጭ ብለሽ አልቅሰሽ በቃ እኔ የማስበው የማልመው ትዳር የለም። ኦኬ። ይልቅስ የምደክምበት የምለፋበትና በቃ ከዚህ ነገር እግዚአብሔር በምህረቱ በቸርነቱ በጸጋው ክብር ለሱ ይሁን ለዘላለም ተስፋን እያየው የምራመድበት ህይወት ነው የምትይው ነገር ነው። እና ያኛው ህልም እሱ ብዙ ጊዜ ጥሩ አይደለም። ይሄኛው ቆንጆ ሰዎች ቤት አላቸው፣ መኪና አላቸው፣ ልጆቻቸው እኮ ፕራይቬት ስኩል ናቸው፣ በጣም ደስ ይላሉ ምናምን የሚለው ለአንቺ ያው ለሰዎቹ አደነቁ እንጂ አንቺ ሰላም አልሰጠሽም አይደለ? ብዙ ሚስቶች የሚነግሩኝ ነው ሰላምም ተኝተሽ አታቂም፣ ሰላምም ኖረሽ አታቂም። ስለዚህ ግሪፍ ዮር ሎስ እና ትሩዙን ፌስ ማድረግ ጥሩ ነው። ብዙ ጊዜ ከዚህ ነገር የማይወጡበት አንደኛውም ምክንያት ያው ኮምፈርታብል የሆነ ቤት አላቸው፣ የሞቀ ቤት፣ ልጆቻቸው አሉ፣ ሲመጡ የሞቀ ምግብ አለ፣ የሞቀ ቤት አለ ምናምን እና እነሱንም ዌልካም ይደረጋሉ። ስለዚህ ሪዝን የላቸውም ብዙ ጊዜ። እንደገና ለሚስቶች አደራ ምለው ቅድም ብያዋለሁ ግን ልድገመው፣ መኝታየት በር ዘግቶ በጣም እየጮሁ ሰይጣንን ሪቢዩክ ማድረግ እሱም ጥሩ አይመስለኝም። ይጠቅመኛል ብለሽ ከቀጠልሹ አላውቅም። እኔ ግን እንደሚመስለኝ ይባስ ነገሮችን ትንሽ እንትን ያደርጋል። ብዙም እሱኛው መንገድ ነው ብዬ አላምንም። ይልቅስ እንደገና ደግሞ አንዳንድ ሰዎች ይርዱኝ ብለሽ ቤተክርስቲያን ማለት አስበሽ በቃ ሁሉ ሰው ቤተክርስቲያን ውስጥ ያለው ሆሊ ነው ብለሽ ስትሄጂ፣ አንዳንድ ሰዎች ግን በብዙ ነገር የተያያዙ ሰዎች ጋር ሄደሽ ከሆነ ደግሞ በጣም አንቺ ላይ ይፈረድብሻል። ምክንያቱም እነሱም ራሳቸው የራሳቸው እንቆቅልሽ አላቸው። እንደገና ደግሞ በጣም አደገኛው ነገር ምንም ስለዚህ ነገር ምንም እውቀት የሌላቸው ሰዎች ጋር መሄድ እሱ ራሱ በጣም አደገኛ ነው። እንደገና ደግሞ በቃ ይሄን ነገር አድርጓል፣ ድራማ ፈጥሬበት ጮኬ ሰድቤው ባሌን አቃልየው ምናምን ለውጥ ይፈጠራል፣ እሱም ጥሩ አይደለም። ሚስት ባሏን ታክብር ዘንድ የእግዚአብሔር ፈቃድ ነው። እንኳንስ በእንዲህ አይነት ህመም ተይዞ እንዲህ አይነት ቀንበር ላይ ላይ ወድቆበት በጣም ክብር ያስፈልጋል። ሪስፔክት ኢዝ ኢምፖርታንት። እና ሪስፔክት አርገሹ እንጂ እንዲህ ሰድቤው ጮኬበት ለሰው አጋልጨው ቤተክርስቲያን ሄጄ ለሰው ሁሉ ነግሬበት፣ አንዳንድ ሚስቶች ይገባኛል መንገድ መስሏችሁ ነው እረዳለሁ፣ ግን መንገድ አይደለም ወገኖቼ። መጀመሪያ ማሰብ ያለባችሁ ይሄ ሰውዬ የልጆቼ አባት ነው በሉ። ኦኬ። ባላችሁን ያሳጣችሁት መስሏችሁ ጌስዋት ነገ ልጆቻችሁን ታሰቅቃላችሁ። ልጆቻችሁ በቃ የትም መሄድ እንዲህ አይነት ልጆችም ካውንስል አድርጌያለሁ። ሰቀቀናቸው፣ ፍርሃታቸው በቃ ስለ አባቴ ድምፅ መስማት አልፈልግም፣ ስለ አባቴ ስም መስማት አልፈልግም፣ እጨነቃለሁ ይላሉ። ግን አባታቸውን ደግሞ ይወዳሉ። ስለዚህ ለልጆችሽ ስትይ እንደሱ አይነት ድራማ አትፍጠሪ። እንደገና ደግሞ ልጆችሽ ቅድም እንደተናገርኩት የሚያውቁት በጣም ላቪንግ የሆነ አባት እንጂ ከዛ በላይ አያውቁ። የማያውቁትን ደግሞ ላሳውቃቸው ብለሽ ከሄድሽ በጣም አደገኛ ነው። ምክንያቱም ልጆችሽ ሊሰሙሽ አይችሉም። የሚያውቁት የሚያዩት ነገር የለም። አገኘው የምትያቸው ነገር ሁሉ ለእነሱ ውሸት ነው። ስለዚህ አባታቸውን በተመለከተ ልጆችሽ ጋር አትሂጂ። ልጆችሽ ጋር ሶሉሽን የለም፣ መልስ የለም። አደራ ነው። ይሄንን በአደራ መልክ ነው የምተው ወገኖቼ። ለትዳር መልስ ልጆች ጋር የለም። እባካችሁን ልጆቻችንን ፕሮቴክት ማድረግ አለብን። እንደገና ደግሞ እንዲህ አይነት ሚስት ወገኖቼ አት ኤንድ ኦፍ ደ ዴይ ባሏንም ልጆቿንም ታጣለች።
እሱ ጥሩ አይደለም አይደለም ስለዚህ እሱን መጠንቀቅ ጥሩ ነው ስለዚህ በአሜሪካን ሴቲንግ ብቻ ነው መናገረው ቀድም እንዳልኩት ምክንያቱም ሌላ ሀገር ምን አይነት ሪሶርስ እንዳለ አላውቅም እዚህ ሀገር እርዳታ አለ በየከተማው በየቦታው በጣም ደስ ይለኛል ስፔሻሊ ኤቭሪ ማንስ ባትል የሚባል ወርክሾፕ አለ አይኑ በእንግሊዝኛ ነው ጸሎቴ ጥማቴ እንደ አይነት ወርክሾፖች በአማርኛ በወንዶች እንዲደረግ ያው የኛም ፓርትነሮን ሴቶች ፓርትነሮን ግን ሄንዲ አይነት ነገር ሚኒስትር ሲደረግ በጣም ዳይሬክት የሆነ ለውጥ የሚያመጣ ወንድ ለወንድ ነው እና ምኞቴ ጥማቴ ጸሎቴ ሄ ነገሮች ወርክሾፖች በእኛ መሐከል በአማርኛ እንዲኖር ነው ግን አሁን እስከማቀው ድረስ ምንም ማቀው የለም እንዲ አይነት ነገር መጀመር እንፈልጋለን ኦርጋናይዝ ማድረግ እንፈልጋለን የምትሉ ወንዶች ኮንታክት ብታደርጉኝ በጣም ደስ ይለኛል ካለዛ ግን ዛሬ ሬኮመንድ ማድረገው ያለኝን ነው ኤቭሪ ማንስ ባትል ወርክሾፕ በተለያየ ቦታ አለ መጽሐፋቸውም ኤቭሪ ሜሪድ ማንስ ባትል የሚል መጽሐፍ አለ መጽሐፉ ብቻ መልስ አይደለም ወርክሾፑ ነው ምክንያቱም እዛ መሄድ ያው ብዙ ወንዶች እንደሚናገሩት እኔን የሚመስል ሰው ያለ አይመስለኝም ነበረ ግን እኔን የሚመስል ብዙ ሰው አየሁኝ አገኘሁኝ ብለው ኮንፈርት ያደርጋሉ እንደገና ደግሞ የሚያረጉት ነገር እንዴት እያጠፋቸው በተለይ ሚስታቸውን እንዴት ዲስትሮይ እያረገባቸው ልጆቻቸውን እንዴት እያጠፋባቸው ሲያዩ ምስክርነታቸው መቼም በጣም የሚያስደንቅ ነው እንትኑ ባክሱ ላይ ተውላቸዋል ዌብሳይቶቹን አንደኛው ልተው የምፈልገው ኒው ላይፍ ነው ግን ደግሞ 800 ነምበር አላቸው ወረቀትና ስክሪፕቶ ከያዛችሁ አሜሪካ የምትኖሩ ከሆነ እሱን ብትይዙ በጣም ደስ ይለኛል 1-800 ኒው ላይፍ ነው 1-800-639-5433 ኦኬ እንደገና ደግሞ ሌላ ዌብሳይት በጣም አሁን በተለይ በኮሮና ላክዳውኑ ጊዜ በጣም እያደነኳቸው አፕሪሼት እያረኳቸው ያሉ ሚኒስትሪዎች ደግሞ purelifeministries.org እነሱም ብዙ ሰክሰስ ላይፍ ህይወት አላቸው ባይ ዘ ዌይ እንዲህ አይነት ወርክሾፖች ምናምን ገንዘብ ተከፍሎ ነው የሚሄዱት ግን ምን አላቸው መሰላችሁ አሁን ለምሳሌ በዚህ በሻዳውን ጊዜ ከስራ ተባረር ያለው ገንዘብ የለኝም ለሚሉ ስኮላርሺፕ አላቸው ስለዚህ የገንዘብ እንኳን ፕሮብለም ቢኖራችሁ be open ለነሱ ነገር I don't have money እና እርዱኝ ብላ ግን ገንዘብ ካላችሁ of course ብታደርጉት ጥሩ ነው እነሱም ወኞች ሰዎች አይደሉም ያው ታክስ ምናምን ሊጠይቁ ስለሚችሉ genuinely ገንዘብ የሌላችሁ ሰዎች ነው እንጂ ሄዶ ማታለል ጥሩ አይደለም እግዚአብሔርን false ፈልገን የጨለማ መንገድን አንመርጥም አደለ በውሸት በማጭበርበር false እግዚአብሔርን አገኛለሁ ማለት ጥሩ አደለም እነሱም ነምበር አለ 1-888-PURE-LIFE 1-888-PURE-LIFE ይህንን በነምበር መቀየር ትችላላችሁ ሌላ ደግሞ covenanteyes.com ይህን በሙሉ እንትኑ ላይ ፖስት አድርገዋል ዩቲዩብ ይሄ እንትኑ ባክሱ ላይ እና እዛ ላይ ማግኘት ትችላላችሁ ይሄ ነገር ብዙ ጊዜ ሶስት ነገሮች ያስፈልጉታል እሱ ምንድነው መንፈሳዊ ነገር ጸሎት ያስፈልጋል የወገኖች coming around you ምናምን ያስፈልጋል ከዛ ደግሞ counseling ያስፈልጋል ሶስተኛው እና በጣም ኢምፖርታንቱ ደግሞ ያው ቴራፒ ይሄንን በተመለከተ በየጊዜው በጣም ደስ ይለኛል እኔ ጋር መተው እዛ የገቡ ወንዶች ይነግሩኛል በተለይ ሪሰንትሊ የሰማሁት ያንግ ማን በጣም በጣም በቃ አዲስ ህይወት መሰለኝ መኖረው እያለ ነው የነገረኝ እና በጣም ደስ ብሎኛል እውነት ነው ሰክሰስ በደንብ አላቸው እነዚህ ሰዎች ክርስቲያኖች ናቸው ጌታን ይፈራሉ ከሁሉ ደግሞ ደስ የሚለኝ መሰላችሁ እነዚህ ሰዎች በማንም ላይ አይፈርዱ ብዙዎቹ ከዚህ ህይወት ይወጡ ናቸው ስለዚህ አብረዋቸው ያለቅሳሉ አብረዋቸው ያዝናሉ እንጂ ማንንም ሰው ድንጋይ አንስተው አይጨፈልቁ ገባችኋል እዚህ በጣም ኢምፖርታንት በዚህ ጉዳት ያለፋችሁ ሰዎች ብቻ ናቸው የምትረዱት ማናችንም እንድንከሰስ አንፈልግም ኦኬ ጌታ ኢየሱስም የመጣው ሊከሰን አይደለም ሊያድነን ነው ክብር ለሱ ይሁን ለዘላለም ስለዚህ እንዲህ አይነት ወነቶችም ሲመጡ እግዚአብሔር ሊከሰን አይደለም መንፈስ ቅዱስ ሊሆን እጅለን አይደለም ሊያድነን ወገኖቼ እና አንድ ላይ ሆነን ሁላችንም ስለሁሉ ግድ ይያለን በተለይ ለሚቀጥለው ትውልድ ግድ ይበለን ከኛ የተሻለ ህይወት እንዲኖራቸው ወገኖቼ አሜን ከኛ የተሻለ
እውቀት እንዲኖራቸው። ይሄ ደግሞ ዝም ብሎ መጽሐፍ ቅዱስ ይዞ እኔ በቃ ዝም ብዬ በልሳን ብጸልይ ሁሉ ነገር ይሆናል፣ ሰይጣንን ብገስጸው ሁሉ ይጠፋል፣ እንደሱ ከሚለው አለማወቅ እንውጣ ወገኖች። ከባድ አለማወቅ ነው ይሄ ገደል የከተተን። ነቢያቱ መጥቶ ይጫንብኝና የሆነ ነገር ይበድብኝ፣ እሱ መጥቶ እንደገና ደግሞ የነገሩኝ ሰዎች ቤት ጠርተን ቤት ላይ ጸልየውታል። ጥሩ ነው ጸሎት ወገኖች። እኔ አምናት አጌነስ ጸሎት እንዴት ሆናለሁ? አጌነስ ጸሎት ቢዩቲፉል ነው። ግን እግዚአብሔር ቃልን ብንበላው ይናገራል። ብዙን መራመድ አለብን ወገኖች። ስለዚህ ይሄ አሁን ዛሬ የተናገርኩት እርምጃ ነው፣ ስራ ነው ማድረግ አለብን። ጌታ አምላክ ይርዳችሁ። ቀላል አይደለም። በዛ ላይ ደግሞ ቅድም እንዳልኩት በፋሲካ ጊዜ የሚነገር መልእክት እንዳልሆነ አውቃለሁ። ግን ደግሞ ስታስቡት ክብር ለሱ ይሁን ለዘላለም። ለዚህ በደል ኃጢአታችን ነው ክርስቶስ የሞተው የተሰዋው፣ ከሞት የተነሳው በአብ ቀኝ ያለው የሚማልድልን። ክብር ለሱ ይሁን ለዘላለም። ስለዚህ ያንን ተስፋ አድርገን የማይፈርድብን አምላክ እንዳለን አውቀን አሜን የሚረዳን ከገባንበት ጉድጓድ የትኛውም የጠለቀ ጉድጓድ ቢሆን እንደሚያወጣን አውቀን እንደ ቃሉ እንደ እውነቱ ግን ተነስተን እንራመድ። አሜን። እግዚአብሔር ሁላችንም ይርዳን። በሌላ ጊዜ እስካገኛችሁ ደህና ቆዩ።